ልክ እንደ ኢትዮጵያ ላሉ ሀገራት ቅንጦት ነው የሚባለው የስፔስ ሳይንስ ዘርፍ ቅንጦት ሳይሆን የሰው ልጅ ለመኖር ከሚያስፈልጋቸው መሰረታዊ ነገሮች ዋነኛው መሆኑን ነው ባለሙያዎች የሚናገሩት። እንደ ኢትዮጵያ ገና ብዙ ችግሮች ባሉባት ሀገር ደግሞ የመፍትሄ ምንጭ ስፔስ ሳይንስ ነው። ስፔስ ሳይንስ ለኢትዮጵያ ሳይሆን ስፔስ ሳይንስ ለዓለም ሕዝብ በልጦ እንዲያድር ሰላምን እንዲያመጣ ቴክኖሎጂን እንዲያሳድግ ጥሩ ጤና ያለው ህብረተሰብ ለማፍራት ዕውቀት ያለው ምክንያታዊ የሆነ ሰው ለማፍራት ወጣት ለማፍራት የሚያገለግል ትልቁ መሳሪያ ነው። በአጠቃላይ ኢንዱስትሪው ከበፊቱ በተሻለ ሁኔታ ለግብርና ክፍለ ኢኮኖሚ ለመሬት አስተዳደር እንዲሁም ለመሰረተ ልማት ዝርጋታ ለሀገር ደህንነትም የሚጠቅሙ ለአካባቢ ጥበቃ ላይ የንብረት ለውጥ የመሳሰሉት መሰረታዊ ቁልፍ ችግሮችና የአገልግሎት አሰጣጥ ጋር ታይዞ ከትራንስፖርት የማዘመን ሁኔታ ጋር ታይዞ የሚሰሩ መሰረታዊ ስራዎች አሉ ማለት ነው። በ1996 ዓመተ ምህረት የተቋቋመው የኢትዮጵያ ስፔስ ሳይንስ ሶሳይቲ ሳይንሳዊ ህብረተሰብን ለመፍጠርና የሀገሪቱን የስፔስ ሳይንስ ዘርፍ ለማሳደግ ትኩረት አድርጎ እየሰራ ይገኛል። ታዳጊዎችን በሳይንስና ቴክኖሎጂ ዘርፍ መደገፍና ስልጠና መስጠት ደግሞ ተቀዳሚ ስራው አድርጓል። ሳይንሱ ለሀገር አያስፈልግም የሚል ነበር። አሁን ግን እንደምናየው ያለ ሳይንሱ ይቀድማል፣ ሳይንሱ ሀገር ያቆማል። በአሁን ሰዓት ያሉትም ሀገሮች እሱን እንደ አንድ የጀርባ አጥንታቸው ደጋፊያቸው አድርገው እየተንቀሳቀሱ ነው ያሉትና ታዳጊ ትውልድ ለማፍራት በመተጋገዝ ወደ ትክክለኛው አቅጣጫ ዋነትም ትምህርታቸውን የመደገፍ ላይ ብዙ ኤክስፒሪየንስ እንዲያገኙ በትምህርታቸው እንዲጎለብቱና ኢኖቬቲቭ እንዲሆኑ አይምሮአቸው እንዲበራላቸው የበኩላችንን አስተዋጽኦ ማድረግ አለብን ብዬ አምናለሁ። እኛ ያደረገን የምንለው በዋነኝነት አስተሳሰብ ቀይረናል። የስፔስ ሳይንስ ለኢትዮጵያ ያስፈልጋታል። የተሻለ ግንዛቤ የተሻለ ፍላጎት እንዲፈጥሩ ማድረግ ስንችል በቀጣይ ሀገራችን አሁን ካለንበት ደረጃ የተሻለ ተወዳዳሪ መሆን የምንችልበትን እድል ይፈጥራሉ ማለት ነው። ኢትዮጵያ በቀጣይ ዓመት የመጀመሪያዋ የሆነውን ሳተላይት ታመጥቃለች ተብሎ ይጠበቃል። ይህ ደግሞ ዘርፉን ለማሳደግ አንድ እርምጃ ከፍ የሚያደርገው ይሆናል። ተልዕኮዋ አንደኛ ለእርሻ፣ ሁለተኛ ለአካባቢ ጥበቃ፣ ሶስተኛ ለውሃ፣ አራተኛ ለማዕድን ፍለጋ፣ አምስተኛ ለአየር ንብረት ለውጥ እና ሌሎች እነዚህ ዓላማዎችን ይዘናል። የኢትዮጵያ ስፔስ ሳይንስ ሶሳይቲ 14ኛ ጠቅላላ ጉባኤውን አካሂዷል። በጉባኤው ለማህበሩ መስረታ አስተዋጽኦ ላበረከቱና ድጋፍ እየሰጡ የሚገኙትን አቶ አባዱላ ገመዳ፣ ሼህ ሁሴን አሊ አላሙዲን፣ ዶክተር ባይሌ ዳምጤና አትሌት ኃይሌ ገብረስላሴን ጨምሮ ለ22 ግለሰቦች የአባልነት ዕውቅና ሽልማት አበርክቶላቸዋል።